ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይሄን ቆንጆ ቁርስ እንሰራለን። ትወዱታላችሁ፣ በጣም ቀላል ነው፣ ልጆችም ደግሞ ስፔሻሊ ይወዱታል። እንግዲህ ወደ ስራው ይዣችሁ ገባለሁ። ከዛ በፊት ግን አዲሶች ስራዬን አይታችሁ ከወደዳችሁ ሰብስክራይብ እና ላይክ በማድረግ ቤተሰብ እንድትሆኑ ስል ከወዲሁ በአክብሮት ጋብዛለሁ። ወደ ስራው ገባሁ። መልካም ቆይታ። ቁርሱን ለመስራት እዚህ ጋር የሚያስፈልጉኝን ግብአቶች አዘጋጅቻለሁ። 2 ኩባያ ከግማሽ የሚሆን የዳቦ ዱቄት፣ ማንኛውም አይነት የዳቦ ዱቄት መጠቀም ትችላላችሁ። 1 የሾርባ ማንኪያ ደግሞ በርበሬ ጨምራለሁኝ። በርበሬው እንደ ፍላጎታችሁ መጨመርም መቀነስም ይቻላል። እንዲሁም ጨው፣ ኮሮሪማ፣ ሌላው ደግሞ ቆንጆ አድርጎ ጣዕም የሚሰጥልን ሲኒመን ፓውደር፣ የቀረፋ ዱቄት ነው። እነዚህን ደረቅ ግብአቶች በመጀመሪያ በደንብ አቀላቅላችኋለሁኝ። እንደዚህ ሆኖልኛል። አሁን ደግሞ እርጥብ ግብአቶችን እንጨምራለን። 1 የሾርባ ማንኪያ ኦሊቭ ኦይል ከጨመርኩኝ በኋላ እዚህ ጋር ለ2 ኩባያ ለሰስ ያለ ለብ ያለ ውሃ ነው ያዘጋጀሁት። የምበጠብጠው ለብ ባለ ውሃ ነው። እሱን በመጨመር ቶሎ ቶሎ አማስላለሁ እንዳይጓጉል። የተጠቀምኳቸውን ግብአቶች መጠን በአጠቃላይ የመጀመሪያ ኮመንት መስጫ ላይ እንዲሁም ደግሞ ሀሳብ መስጫ ቦክሱ ላይ አስቀምጥላችኋለሁ። አጠቃላይ ለዚህ ዱቄት የተጠቀምኩት ውሃ 3 ኩባያ ኦልሞስት 3 ኩባያ የሚሆን ነው። ምክንያቱም ትንሽ ቀጠን አድርገን ስለምንበጠብጠው እንደ እንጀራ ነው የምንጋግረው፣ ለዛ ነው። ከዛ እዚህ ጋር አጠለዋለሁ፣ ይቅርታ፣ የጓጎለ ነገር ካለው እንዲወጣ። ደግሞ በዚህ መልክ ያው እንዳያችሁት ወጥቷል። የምጋግርበትን መጥበሻ ጥጃለሁኝ። በመጠነኛ እሳት አርጌ ትንሽዬ ዘይት አረግና አስሰዋለሁኝ። ዘይት ላይ ያስፈልገው ይችላል። ትንሽ የኔ ምጣድ መካከሉ ላይ እንደምታዩት እንዳይዝብኝ በማለት ነው። ልክ እንጀራ እንደምንጋግረው በዚህ መልኩ እንጋግራለን። ልክ እንደዚህ ሲሆን በሌላኛው ሳይድ ደግሞ ገልብጠን እናበስለዋለን። እዚህ ጋር ደግሞ እንቁላል ጥጃለሁ። ያው ለእናንተ አጠር አድርጌ ለማሳየት ልክ እንደ እንጀራ ነው፣ ብቻ እያገለባበጥን ማብሰል ነው። ይሄኛውን በደንብ አሳያቸዋል። የመጨረሻውን አስፍቻለሁኝ። ይሄ እንዲያውም የመጨረሻ ስለሆነ ወፈረ እንጂ ሁሉንም አሳስቼ ነው የጋገርኩት። ያው እንዳያችሁት እንደዚህ የሚያምር ልስልስ ያለ ቂጣ ነው የሆነልን። ቂጣ እንጀራ የፈለጋችሁትን በሉት። እንግዲህ አሁን የመጨረሻውን ጨርሻለሁኝ። ለቤተሰብ ስላዘጋጀሁት እኔ ትንሽ በዛ አድርጌዋለሁ፣ እናንተ መጠኑን ቀንሱት። እዚህ ጋር 1 የሻይ ማንኪያ ኦሊቭ ኦይል ካረኩኝ በኋላ 4 እንቁላል አዘጋጅቻለሁ። እንቁላሉ በጣም ትናንሽ ስለሆነ ነው እኔ 4 ያረኩት። ትላልቅ ከሆነ 2 ይበቃቸዋል፣ ወይ ደግሞ እንደ ቤተሰባችሁ መጠን። ይሄንን በደንብ አርጌ ከመታሁት በኋላ ዘይቱን ሳረግ ምጣዱ ላይ አጥፍቻለሁ። እሳቱን በመጥበሻው ሙቀት ነው የምንሰራው መጀመሪያ ላይ። ከዛ እናፈሰውና ልክ እንደ ቂጣ እንደ እንጀራ እንደዚህ ሙሉ ለሙሉ እናደርገዋለን። ከለሩን እንዳያበላሽብን ነው ያጠፋሁት፣ በጣም የሞቀ ምጣድ ስለሆነ። ከዛ እንደዚህ እያረኩ ቀስ እያልኩኝ እጠቀልለዋለሁ።
አሁን ይሄ እንደዚህ ቆንጆ ሆኖ ደርሶልኛል። በሳህን ላይ አውጣዋለሁ። ምንም አታስቡ፣ ውስጡ ድረስ ነው የበሰለው። ቂጣውን እናዘጋጃለን። በምንፈልገው መጠን እንቆርጠዋለን። በዚህ መልኩ እንደዚህ አድርጌ እቆርጠዋለሁ። ይኸው እንደዚህ እኩል አድርጌ ቆርጬዋለሁ። አሁን ደግሞ ቅድም የሰራነውን እንቁላል በምንፈልገው መጠን አድርጌ እሱንም ቆርጠዋለሁ። አያችሁት? ውስጥ ድረስ ነው የበሰለው። አሁን አንድ የሾርባ ማንኪያ ከሩብ የሚሆን ቂቤ አድርጌያለሁኝ። እሳቱን በጣም ዝቅ አድርጌ ነው የከፈትኩት። እንዲሁም ትንሽ የበርበሬ አንድ የሻይ ማንኪያ የማይሞላ ትንሽ ኮረሪማ ኦሬዲ እዛ ቂጣ ውስጥ ስላለ ብዙም አያስፈልገንም። ይሄንን ጣዕሙን ቆንጆ እንዲያደርግልን ነው የምንከተው። ግን ኤክስትራ ደግሞ ሞር የምትፈልጉ ከሆነ ጨምራችሁ መስራት ትችላላችሁ። አሁን ያዘጋጀሁትን ቂጣ ጨምራለሁ። የምፈልገውን ያህል ከዛ አብሬ ለተወሰነ ለአንድ ለሁለት ለሶስት ደቂቃ የሚሆን እጠብሰዋለሁኝ የቂቤውን ጣዕም እስከሚወስድልን ድረስ። በዚህ አጋጣሚ ለጾም የምትፈልጉት ከሆነ ደግሞ በዘይት ብቻም ሰርታችሁ መጠቀም ትችላላችሁ። አሳያችኋለሁ። ለልጄ ደግሞ በኤክስትራ ቨርጂን ኦሊቭ ኦይል የምሰራው አለ። ቅድም ያዘጋጀሁትን እንቁላል እሱን ጨምሬ ደግሞ አብሬ ለተወሰነ ደቂቃ ጠበስ ጠበስ አድርገዋለሁ አንድ ላይ። ያው አሁን እንደዚህ ቆንጆ ሆኖ ከለሩም ሽታውም ልዩ ነው። ወደ ማቅረቢያ ያደረግና ሁለተኛውን ደግሞ አዘጋጃለሁ። እሱ በጣም ቀላል ነው። ቂጣውን ካረኩኝ በኋላ ወይ ደግሞ እንጀራውን እላዩ ላይ ትንሽዬ ኤክስትራ ቨርጂን ኦሊቭ ኦይል አረግበታለሁኝ። ሌላ ምንም አልጨምርበትም። ለልጄ ነው የምሰራው። ይሄንን ትንሽ ሞቅ ሞቅ አረገዋለሁኝ። እሳቱን አጥፍቼዋለሁ። በመጥበሻው ሙቀት ብቻ ነው የማደርገው። ይሄንን ወደ ማቅረቢያ አደርጋለሁኝ። የተቀቀለ እንቁላል አለ ከጎኑ አድርጌያለሁኝ። የተቀቀለ እንቁላል ስለሚወድ ነው ልጄ። በባዶ ለጾም ከፈለጋችሁት ደግሞ የምትፈልጓቸውን ቅመሞች እንዲሁም ደግሞ ቂቤ ወይ ዘይት በማድረግ ለጾም ሰዓት ራሱ እንደ አማራጭ ይሆናል። ከላይ በኤክስትራ ቨርጂን ኦሊቭ ኦይል የተበጠበጠ በርበሬ አለ። እሱን ከላይ አድርጌያለሁኝ። ከጎኑ በማርና በዩጎርትን ያቀረብኩት። እናንተ በምትወዱት ነገር አቅርባችሁ ሰርታችሁ ተመገቡልኝ። እንደምትወዱት ተስፋ አደርጋለሁኝ። እኛ በጣም ወደነው ነው የተመገብነው። ለዛሬ የነበረኝ ቪዲዮ ይህንን ይመስል ነበረ። እስከ መጨረሻው አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ከወደዳችሁት ቢግ ታምስ አፕ፣ ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ ሼር በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ እጅግ በጣም ደስ ይለኛል። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘሁ። መልካም ቀን። ባባይ